ዝግጅቱ ፋና ቀለማት ነው ለቱ ደግሞ እሁድ ነው በቀጥታ ስርጭት ወደ እናንተ እየደረሰ እንገኛለን ናቲ ፍቅርና ሐሰን አለ አሁን የኛው ሰዓት ምሳም ደርሷል ቡናም ቀርቦ ሊሆን ይችላል እስኪ ከታ ነው ትንሽ ጫስ ጫስ ደረግና እየተደረገ እኩለ ቀን እንደመሆኑ ናቲ ጣና ይወድ መሰለኝ አረ ታው አረ ቡና ያለሱ አይቀርም ምን ለውሱ ምን ነው አቀዋሉ አይሽ ለማን ነው አጋማሽ ስለሆነ አይደለ? ብዙዎቹ በየቤታቸው አረፍ ብሎ ይሄኛው ሰዓት በተለየ መንገድ እንግዲህ ሰው ከቤተክርስቲያን መልስ ሊሆን ይችላል ከመስጂድ መልስ ሊሆን ይችላል በየቤታቸው ሰብሰብ ብሎ ጊዜ የሚያሳልፉበት ስለሆነ እሁድ ደግሞ በተለየ መንገድ የረፍት ቀን የሚሆንና ብዙ ሰዎች ስራ ሳይኖራቸው ስራ የሚሰሩ ሰዎች እንዳሉ ይታወቃል እነሱ በቀጥታ ስርጭት በድረገጻችን ይከታተሉናል በቴሌቪዥን የሚከታተሉት ግን ቆንጆ ጊዜ አሁን እሺ እንዲሆንላችሁ እንመኛለን ቆይታችን እንደቀጠለ ነው እንግዲህ ጉዳዮች እናንሳስቲ ደግሞ በህይወት ዘመን ውስጥ የህይወታቸውን በአግባቡ የተጠቀሙበት ሰዎች አሉ። በሙያቸው ደግሞ ለሀገራቸው ለራሳቸውም ስም ተክለው ጥሩ ስራ ሰርተው ያለፉ ብዙ ሰዎች አሉ። ከዛ ውስጥ አንዷ ለንዳስ ነው። አስናቀች ወርቁናት በርካታ ስራዎችን ሰርታ ያለፈች ናት። ስራዎቿ ብቻ አይደሉም ሁሌ በየዘመኑ የሚዘከሩ በሆነ ዘመን ላይ ስትኖር ስራህን ለህብረተሰቡ ወይም ለማህበረሰቡ ታደርጋለህ አክብረህ ስራህን ታከብራለህ ህብረተሰቡን ታከብራለህ አድናቂዎችን ታከብራለህ ከዛ ውጪ ደግሞ የራስህን ብራንድ ትሰራበታለህ። ናቲ ወይም ደግሞ ሐሰን ተብሎ ሲጠራ ምን አይነት ሰው ነው? እንዴት ነው የሚያወራው? እንዴት ነው የሚለብሰው? ከሰዎች ጋር ያለው መስተጋብሩ እንዴት ነው? አንተ በሌለህበት ሁሉ ያ ነገር ፊል ለፊት የሚመጣ ሆኖ ያልፋልና አስናቀች ወርቁ ከስራዎቿ ባሻገር ደግሞ አስናቀች ተብላ ስትጠራ የሚመጣ የሆነ የራሷ የሆነ ብራንድ አላት። ልክ ነው። ስለዚህ ዛ እናስቀኛቸው ነው። አስኒ የክራሯ መቤት በዚህ ሳምንት በፋና ቀለማት እንግዲህ በማስተዋቂያም ሲከታተሉስ ነበር። ስለሷ ብዙ ምስክርነትም ተሰጥቷል። ባለም አቀፍ ደረጃም ጭምር ኢትዮጵያን አስጠርታለች። ምክንያቱም ዘጋቢ ፊልሞችም በተለያዩ ሚዲያዎችም ጭምር ተሰርቶላት ስለነበረ እሱ በተመለከተ ቆይታ እናደርጋለን። ሜሮ ንጉስ አዘጋጅቷለች። ወደዛም ሰራች። መልካም አብራችሁን ቆዩ። መልካም ቀን ደግሞ እንዲሆንላችሁ እንመኛለን። እሷ የዘመን ምልክት የትዝታ ዋርካ የነጻነት ዙፋን ናት። እሷ ዋጋ ያላቸው ትውልድ የሚያነሳቸውን ስራዎች የሷ ብቻ በሆነ ቀለም የጻፈች ናት። ለበርካታ የኪነ ጥበብ ስራዎች መጀመሪያ በመሆን ፈርቀዳጅ ሆነችም ናት። የራሷ ስታይል ያላት ነች። ጥሩ ድምጽ አይነች እና ጥሩ ክራር ተጫዋች ነች። አብሮ ሁለቱንም አብራ ያዘች ነች። መድረክ ላይ ወጣ ደግሞ ፓብሊኩን እንዴት መያዝ እንደምትችል ደግሞ በደንብ የገባት ነች። ቲያትር ትሰራለች። እንግዲህ ሁሉንም የምትሰራ ናት። ውስጧና ላይዋ አንድ አይነት የሆነች አርቲስት ሙያዋን የምታስረክብሽ ለትውልድ የምታስተላልፍ ናት። ፊሎሶፈር ልትያት ትችያለሽ፣ ወር እንደው ላይፍ ኮችም ብትያት ትችያለሽ። ምክንያቱም ሰውን በጣም የምታበረታታና የምታጠነክርና ሴትን በተለይ ራሷን ወዳ እንድትኖር የምታደርግ ሰው ናት። ምናለው ከሳሽ ተቋርሺ ልበል ሆነ ጥያቄያችሁ ልበል ሰዋ አለ በሆዴ ልበል እንዴት ስላሳያችሁ ልበል እንዴት ስላሳያችሁ ልበል እህ ልበለ ሙዚቃን እንደ አንድ መንገድ የነጻነት መገለጫው መንገድ አድርጋ ለመጠቀም ነው። በዛን ዘመን እሷ በነበረችበት ሴቶች ምን መሆን አለባቸው? ሴት እንደዚህ ያድርጋል እንዴ? ሴት እንደዚህ ይሆናል እንዴ የሚለውን ነገር ከዛ በተለየ መንገድ ሴቶች እንደ ሰው የሚፈልገውን ነገር በራሱ መንገድ መድረስ አለበት የሚል አቋም አላት። እና ደግሞ ለዛ እንደ አንድ ሚዲየም የተጠቀመችው ሙዚቃው ነው። ነበልስ ለህላመተ በጦታለኝ በከላገለ ገና ከልጅነት ጀምራ ክራር መጫወት ራስዋን ያስተማረችው አስናቀች በትክክል ክራር መጫወት መቼና እንዴት እንደጀመርኩ አላስታውስም ትላለች። በ1926 ዓመተ ምህረት ወደዚች ምድር ከመጣችና ነፍስ ካወቀች ጀምሮ በተቸራት ጥበብ የተወደዱ ስራዎችን አበርክታለች። በኢትዮጵያ የሙዚቃና የኪነ ጥበብ ታሪክ ውስጥም የራስዋን አሻራ ያሳረፈች ከዘመናዊ ቀደመች ዘመናዊ ሴት ነበረች። መጀመሪያ ክራር በግሏ ነው መጫወት የጀመረችው። ከዛ ታሪኳ ላይ እንደሚነገረው እዛ ቸርችል ሮድ አካባቢ አንድ ናይት ክለብን በራሷ ሰርታለች። ሁኔታዋ አላመችም ሲላት ነው ከዛ የወጣችው። ክራሩንም አላሰብኩትም። በአጋጣሚ ልጅነት ነው ዝም ብዬ እንዲህናን
ክራር ተመሬ ህዝብ ያውቀኛል በሐሳብ የሚልም ቢዝደሞና ላይ ከሰራሽ በኋላ በጣም ወደ ላይ ከፍ ካለሽ በኋላ ወደ ሙዚቃው ዓለም እየገባሽ ወጣሽ እዛ ቦታ ላይ ምናልባት የምትፈልገውን ነገር ወደ ሶሳይቲ ማቅረብ ከመትችለው ብቻዋን መውጣትና መስራት ግን ስራው አብሶ ብቻ አይደለም ለክ በ1960ዎቹ አጋማሽ ጀምሮ ፕሮዲዩስ ማድረግ ጀምራለች በተለይ በተለይ 65 እና 66 ፊሊፕስ ያተመላት የራሷ የሆነ አልበም አላት እዛ መናገር የምትፈልገውን ሶሎ የራሷን ስራዎች ይዛ ከክራራ ጋር ወጣለች የመጀመሪያ አልበሟን 1966 ዓ.ም ምረት የክራር ዘፈኖች ባስናቀች ወርቁ በሚል መጠሪያ አሳተማለች። አይኔ ሽካ አፍቃሪህ መሆንን ፍቅሬ ሆይ ተረዳ ፍቅሬ ሆይ ተረዳ። ከዚያም በ1987 ዓ.ም ምረት ከክራሩ አኩል የምትጠራበትን እንደ ኢየሩሳሌም የተሰኘውን አልበሟን አበረከተች። 66 ዓ.ም ምረት አብዮቱ ሲመጣ ይሄ የ ፍቅር ዘፈኖች ምናምን በሚዲያ እንዳይተላለፉ ሲባል ብዙዎቹ ስራዎቿ እንዳይተላለፉ ሆነዋል። ግን እንደዛም ሆነ አላቆመችም። በግሩፕ ተሰራ ነበር ከብሔራዊ ቲያትር ሰራተኞች እንትን ሙዚቃ ጋር ተሰራ ነበር። ግን አይ ቲንክ አስናቀች በጣም በከፍተኛ ደረጃ ወደ ሱን እንድትገባ ያደረጋት እንደ ኢየሩሳሌም ነው። እንደ ኢየሩሳሌም እንደ ኢየሩሳሌም ኢየሩሳሌም ይመጣው አይነና ተሰነ እነዚህን ሁለት አልበሞች ካበረከተችልን ከሶስት ዓመታት በኋላ በ1990 ዓ.ም የኢትዮጵያ ኪነ ጥበብና የመገናኛ ብዙሃን የህይወት ዘመን ሽልማት አሸናፊ መሆን ቻለች። የምትገኘው የማገኘ ቢሆን ገብርኤልን ባዘከረው። ቀደም ባለው ጊዜ የሴት ገጸ ባህሪን ወክለው የሚጫወቱ ተዋናያን ጺም ያላወጡ መልከ መልካም ወጣት ወንድ ተዋናዮች ነበሩ። ይህን አጥር ያፈረሰችው ታዲያ እሷ ናት። እንዴት ተደርጎ ጌታዬ? ለነገሩ እኮ ባለባል ነኝ። ባል ትዳር ትርጉም የለውም ፍቅር ለያዘው ሰው። ፍቅር በሀብትና በንብረት አይገዛም። መቤት ይበሉኝ እንጋባ። አስናቀች በ1952 ዓመተ ምህረት የፍቅር ጮራ የተሰኘ ቲያትር ላይ በመተወን ለራሷም ለኢትዮጵያ ቲያትር ታሪክም የመጀመሪያዋ ሴት ተዋናይ በመሆን ታሪክ ሰርታለች። ብሔራዊ ቲያትር በቲያትር በዙዛው በውዝዋዜ በድምፃዊነት አቀር ዋናው ቅጥሬ እንግዲህ በቲያትር የሴት ተዋንያን ይሄን ያህል በይፋ ባልነበረበት ጊዜ ደግሞም በጣም አሳፋሪ በነበረበት ጊዜ ወይንም እንዳዝማሪ ሆኑ ይያሉ በሚታሙበት ጊዜ እንደናስናቀች ያሉ ቀድሞ የተወለዱ የስነ ጥበብ ወይንም የተውኔት ሙያተኞች ተፈጠሩ ማለት ይችላል። ጉልበትም ትሆንሻለች። ከሱ ሀገር መጫወት መታወቅ ነው። አይሽ ከሱ ሀገር መጫወት እና ምንም የምትሰስተው ነገር የላትም። መንከባለ ምን ቢያስፈልግ አሮጊት ሆኖ መጫወት እነዚህ ሆናው ነው የምትጫወተው። ሆናው አድርቀው በቃ የትወና ስራዋን ጅማሮ በመዘጋጃ ቲያትር ቤት ያደረገችው አስናቀች በብሔራዊ ቲያትር ቤት ከ30 ዓመታት በላይ በርካታ የቲያትር ስራዎችን በመስራት አገልግላለች። የብሔራዊ ቲያትር መክፈቻ የሆነው ዳዊትና ኦሪዮን ጨምሮ የፍቅር ጮራ፣ ደመ መራራ፣ እኔና ክፋቴ፣ ስነ ስቅለት፣ በልግ፣ ኦቴሎ፣ ኦሪስ በጎንደርና እናት ዓለም ጠኑ ከብዙዎቹ ጥቂቶቹ ናቸው። ከሷ ጋር አብረን ለአጃቢ ሆኜ ሰርቻለሁኝ እንጂ ለምሳሌ እናት ዓለም ጠኑ እሷ እብድ ሆና ነበር የምትሰራው እና እዛ ላይ ብታያት አታምኝም። እንዴት አርጋን እንደምትተውነው እንዴት አርጋን እንጃኔ በፍጹም ብቻ አጥብቂያትም። የተለየች ሰው ነች። ያ ካራክተሯን አይጠፋኝም ሁሉ ጊዜ። ሀሁ በስድስት ወር ላይ ነው የተገናኘነው። ከዛ ቲያትሮች ላይ በሙሉ ተገናኝተናል። ሌላ ህይወት ተመስገን እላለሁ። እዛ ሙያ ውስጥ በመግባቴ አምላኬን አመሰግነዋለሁ እንጂ አደገኛ ነበርኩ። አምታውታው በከተማው ሲባል ሰምተሻል።
የሚገርመው አንድ ላይ መጫወት ብቻ አይደለም ወደ መጨረሻው አካባቢ በጥረታ ዘመኗ ላይ ያው درسች ወደ ጥረታ በሚባልበት ጊዜ አንድ ጡት የተባለውን የመላኩ አሻግሬን ቲያትር ሳዘጋጅ እሷ ዋናው ካራክተር ነበረች ካለም ፀሐይ ጋር በስማ አይናቸውን እየሸፈኑ ደም ገና ነው በዚያ ነው ዲራቁትሽን ጥሩ አይደለም ፓንቲ ይታያል እንዴት ትንሽ ነገር ነው ጨርቁ ስስ ነው ይሄ ጡት መያዣ ነው ይሄ ክፍት ነው ሰዎች በቃ ሴቶች ወይች ጉደኛ እየተባለ ክራራ አናጋሪዋ የዜማና ግጥም ደራሲው አስናቀች ወርቁ ኪነ ጥበብና ያደባባይ ውሎ ለሴቶች ዝግ የነበረበትን ዘመን በክራራው ጉልበት በዜማዋ ጥልቀት ተጋፍጣ አሸንፈዋለች። ግልጽ ቀጥተኛና ሐቀኝነት ደግሞ የሷ መገለጫዎች ናቸው። በየትኛው ማህበረሰብ ውስጥ ለውይይት እንኳን ማንሳት የሚከብድን ሐሳብ በማንሳት እንዲህ በማለት አቀንቀናለች። ባልማላገባ ለሐሳብ ማርቼ ቆለ ባልማላገባ ለሐሳብ ማርቼ ቆለ የነም የትየን ባለ ይዛለው የቆለ እሷ መብቴ መጋረድ መብቴ ላችሁ ማንንም ሰው መብቴ የለውም ነው የምትለው እና እሱ ነው አስናቀችን አስናቀች ያደረጋት አይደለ የወደድናትም እንወዳትም ለዚህ ነው ምክንያቱም ነፃነት ሰጠናለች ነፃነታችን ታውጅልናለች ምክንያቱም እኛ መናገር ማንችለው ነገር እሷ መብትሽ ነው ፍቅር መብታችን ነው የምትለው የምወደው እንወዳለሁ ማደርገውን አደርጋለሁ አርቲስት ከፈለኩ አርቲስት ሆናለሁ የምትል ሴት ናት እና እሱ ነገሯ ነው በጣም የሚያስደስተው እና የሚያሳብደው አይደለ ያው ዘም እንዲያው ዘም እንዲያው ዘም ይሻላል እንዲያው ዘም እንዲያው ዘም እንዲያው ዘም ይሻላል ሳንካው ማልቀኝ ይሽብራል። ሁለገቡ አርቲስት አስናቀች ወርቁ በማዘጋጃ ቲያትር ቤት በየአመቱ በሚያዘጋጀው ውድድር ላይ የሮክ ኤንድ ሮል ውድድር የምንጊዜ ማሸናፊ እንደነበረች ይነገራል። ጥሩም ተወዛዋጅ ናት። የባህል ብቻ እንዳይመስልሽ የዘመናዊም ተወዛዋጅ ናት። የባህልም ዘፋኝ ናት፣ የዘመናዊም ዘፋኝ ናት። ከጊዜዋ በጣም የቀደመች ሴት ናት። በጣም ለኔ በቃ ሁሉ ነገሯ ስታይሏ እንዳልሹ ኢቭን የሮክ ኤንድ ሮል ውድድር ዳንስ ውድድር ተወዳደርና ተሸንፍ ነበር እና ይገርመኛል እንትኗ በጣም ትክክለኛ ለኔ አርቲስት ናት። በፈረንሳዊ ሁለገብ አርቲስት ቴዲፍ ፒኤፍ የተመሰለችው ይቺ ባለክራር በህይወት ይያለች አስኒ ካሬጅ ፓሽን ኤንድ ግላሞር ኢን ኢትዮጵያ የተሰኘ ዶክመንታሪ ፊልም በዳይሬክተርና ፎቶግራፈር ራሄል ሳሙኤል ተሰርቶላታል። ራት ቤት የነበርንበት ሬስቶራንት ይጫወታል። ሲጫወት ሴትዮ ምን እንደነበር ወዳትና ያቺ ትንሽ ልጅ ሆኝ ያ ኢሜጅ መጣልኝ ካራውን ይዛ ተራራ ላይ እሱ ነው የመጣብኝና ምን አልኩኝ ሴትዮ ትኖር ይሆን አስናቀች እንዴት ናት ስለ አብሬ መበላቸው ሰዎች ምናሉ ያለችኮ አለችኮ ግን ታማለሽ በጣም አሉ እና እውነት ማየት ፈልጋለሽ ወይ አሉ። ቤቷ እንደሄድን እየተጫወትን እባክሽን ፊልምሽን ልሰራልሽ ፈልጋለሁ አልኳት። በዛ ላይ ተጀመረ። ወደድኳት በቃ ልጅ አድርጌ ልገርሽ ወደድኳት። እንዴት ነው አንቺ ታመሽ ታስረሽ ከሰውነታችን በላይ እንደሆነ ገባኝ። መንፈሷ ቁንጅናዋ ማንነቷ ከሰውነቷ በላይ ነው። ክራሯን ሲነኩባትም ሆነ ተጫዋችልን ሲሏት የማትወደው አስናቀች በፈቀደች ጊዜ ክራሯን መደርደር ከጀመረች አታቆምም ይሏታል። ስላሳለፈችው ህይወት ስለወደደችው ሰው ያለምንም ስስት ትተርካለች። ስሞትልሽ በሞት ያፈርሶን ብለሽ አለምነሻት ግሯ ስር ቁጭ ብለሽ እንዴ ስለፍቅር ነገር ይስተያት
ስለ ፍቅር ታይ ብላ ነው ጀምርልሽና ከዛ በኋላ ምንሽ ታለክሻለሽ ትስቂያለሽ ትደሰቻለሽ አንድ ባል አገባው በጣም ወደው ወይኔ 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 በጣም ነው ወደው እሱ ሰውዬ ብታዩ አጭር ነው እኔ እንኳን አጭር አልወድም ነበር ምን እንደጣለብኝ አላቀም ያኔ ወደድኩ ይኮራል እጅንን ይላል በኋላ አልቻልኩትም ፍቅሩ ሚስት አለ ንጋባ አልኩት እንዴ ሚስቴን ፈትቻለ አባራት እውነት ነው የምነግርሽ ሄዱ ሚስቱን ፈቶ እሁድ ቤቱ ገባው ቅዳሜ እሷን አባረረ ገባሁልሽ አንድ ወር ነው ታዲያ ጋብቻችን በአንድ ወር ጥዬው ወጣሁ አንዲት ቃላት ስለተናገረኝ በቃ ወጣሁ ሲመስ ምሽቱን ለምን አላብድም የሱ ያህል አምጡልኝ አልኩ አበድኩ ለምንድን ነው ነው አምጡት አሁን ጨለመ ነገ እናመጣዋለን እሱ ርቆ ሄዶ ፍቅሩ ከኔ ቀርቶ እሱ ርቆ ሄዶ ፍቅሩ ከኔ ቀርቶ ነፍሴ ሊያወጣት ነው ትዝታው ጎትቶ አላመጡ አልኳቸው በዘጠኝ ሰዓት ይመጣል ኡፍ ደስ አለኝ ዘጠኝ ሰዓት አልመጣም ቀረ በዘጠኝ እመጣለሁ ነው ያላቸው በኋላ ጓደኛው መጣ ደስ አለኝ በቃ ጓደኛ መጣ ውይ ወጭ ባል ተባለ እስቲ ህላ ቀመሰችም እስቲ አንተ ከመጣ እስቲ ትብላ ተባለና እንጀራ አቀረቡኛ ሴትዮ አላ ምን አለኝ ደብዳቤ መጥቶልሻል አለኝ ያ መጥቶ ምን እሱ መቼም ጥሩ አይጽፍልኝም አውቃለሁ አምጣው አልኩት ምን ነው እጂ እኔ አንተን ስታይ ትበላለች ብዬ ነበር ምን አለ ብትበላ ታልበላሽ አልሰጥሽም እኔ ወይ መስሎሃል አልበላ አምጣ ወረቀቱ በግድ ያን ወረቀቱ ስትሰጥ ሳነበው አስናቀች እኔ ላገባ ነው አንቺም አግቢ በዚህ ህይወት አትኑሪ ሲለኝ አልጨረስኩትም ሰው ሰበር አቁኝ ጎረቤቱ ስብስብ ምንድን ነው ወይዘሮ ወርቄ ምንድን ነው አይ እንደዚህ ሆነ እንትን የምትወደው ይህን ወረቀት ልኮባት አይዞሽ አይዞሽ ወይ ልጄ ፍቅር ነው አይደል ሽንቷን አጠጧት ሽንቷን ስትጠጣ ይተዋታል ይመክራሉ ወይ ወይ አሁን ሽንትም አጠጣ ከአልጋ ጋር አሰሩኝ ለዘመዶች ተነገረ ወሰዱኝ ቤት ተለያየን ተለያየን ሰውማ መች ተፋ መል የሚከላ አይገኝም እንጂ ጠረንና ገላ እሱም በስቅላት ሞተ ደብረ ዘይት ሄድኩልሽ አረ አልቅሽ እንደ እኔ ወድጄ ያኔ አልቅሽ የለም እንደ ደግሞ የምን ማልቅሽ እኔ አላለቅም አስናቀች ያን ሁሉ ወደድኩለት አልሽና ከዛ ደግሞ ሲሞት ተሰቀለ በቃ አልሽ እና በጣም ነው የምታስቅሽ ስትወድ ትወዳለች ስትጠላ ደግሞ ዞሩ ለማልታይሽ ሜላ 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 አላመጣው የለኝ መላ መላ አልገላውጠው
ملا زارت كنم ميستو ملا ملا لينا فكينو ملا ملا وي ملا وي ملا وي ملا وي ملا بنا يفلل رجم ساعتنا بنا ميفجو يتجعوت من يالين من عمن يتفاك اللي يتكتا من عمن نوم الناس اللفو የሆነ ሰዓት ላይ ጀንቀሳቀስ ነበር ሙሉ ለሙሉ እንትን ሳይል በፊት ክራር ተጫወተልኝ ነበር ወተትና ክትፎ ነው እሷ ቋሚ እንትን አክራሯን ማንንም ሰው መንካት አይችልም እኔ ግን አስፈቅጄና ነካ ነበር ዝፈኝልኝ ካልሻት ሻትልሽም ትያስናው ዝም ካልሻት ደግሞ ክራሯን በድጋጋ ታጫውትሻለች ከየትም ብቻ የሆነች ክራር እንዲህ ዞር ስትል እንድታየው ማድረግ ብቻ ነው ከዛ በኋላ ድግ አለቀ ከዛ በኋላ ትጀምራለች ዝፈኝልን እንዲህ በይልን ማለት አትወድም ደስ የሚል ቦታ ላይ ያጃት ከዛ ተወራላችሁ ትጫወታላችሁ ግን ጎንዋ ዝም ብለሽ እንደ ቆሎ ቆሎ አሁን ቆሎ ቁጭ ቢል መቆርጠምሽ አይቀርም አይደል እሷ ያችን ታረጋታል ከእንደዛ ነው ስትጀምር ዝም ብለሽ ማዳመጥ አለብሽ ደግሞ እንትምርጥታል ከሷ ጋር ስትጫወት ትስታረክ ምስተካለብ ከዚያ ውጪ ሳይዘፈነች በጆሮ ሽክላለ ምናም ይል ታዳምጫታለሽ ታዳምጫታለሽ ከሰማሽ ክራር ኃይለኛ መሳሪያ ነው በጣም በጣም ስትናደይ በሰለይ መጥፎ እንትናል በማዋቂያ ደስ ይለኛል እንደገና ያገረሻልና እንደገና ጥርምጥን ያለ እንደገና ቁመትን ፋጋ እንደገና ገብቷል ከሆዴ ውስጥ ቃል ያሰናዳ እንደገና አንድ ሁለት ዜማዎች ነበሩኝ እና ለነዛ ዜማዎች የሚሆኑ ልብሶች በርግጥ ለቲያትር ቤቱ የሚመጥን አይደለም ማለት ነው የነበረኝ ማለት ነው ያው ልጅ ነው የመጣም ነው ሲከተል የዛን ጊዜ እሷ ነች በቃ አንደኛ ከቲያትር ቤቱ ሁለተኛ ደግሞ የራሷን ልብስ አምጥታ ሰጣኛለች እንድሰራበት ማለት ነው ማለት ላይ እናትም እህትም ጓደኛም አስተማሪም ናት ስታስተምርሽ ደግሞ ዝም ብላ አይደለም ስነ ስርዓት ምን እንደሆነ ሙያ ፍቅር ምን እንደሆነ ያልባሳት ፍቅር ምን እንደሆነ ስለጌት ፍቅር ምን እንደሆነ ያንን ነገር ስራት አስዘሽ ይዘሽ ሙያውን ወደሽ ለሀገር መስራት የብሔር ብሔረሰቦችን ስራ እንዴት እንደሚሰራ መታስተምርሽ እናት ያስናቁ ክፍለ ሀገር ብዙ ዞረናል አስመራ ምጽዋ አሰብ ብዙ ምልሽ ስራዎችን ሰርተናል አብረን እየተጓዝን እና በዛ በመንገዱ እንኳን በጉዟችን እንኳን ብዙም ማስተዋወሳቸው ነገሮች አሉ። በጣም ደስ የሚሉ ያሳለፍናቸው ጊዜዎች ካናዳም ሄደናል ሱዳን ኬንያ ይሄን ከላው ከብዙ ሀገር የመጀመሪያው ሴኔጋልም አብረን ሄደናል ከዲያስናቆ ጋራ የመጀመሪያኛ ተቀጥረን ሁለት ወር ሳይሞናል ወደ ሴኔጋል ነው ሄድነው ለጥቁር ፌስቲቫል ከጃንዌ ጋርና እዛም ደብሶ ሀገር ሄደናል የልባ የዋህነት ነው የልባ ጥሩነት በጣም ያስተውቃል ከንግግሯ ኢቭን ዘፈኖቿ ላይም ህይወቷን ነው በብዛት የምትጫወተው ዘፈኖቿ ላይ የምታንጸባርቀውና አሁን አቤት አቤት እንስሰማ ምናምን በቃ ይጥላቻን ክረምት አልችልም ብርዱም የቁጣና ቀበት አልችልም መንገዱን ስትል ምናምን በቃ እንትን ትለኛለች አቤታቤት የጥላቻን ክረምት አቤታቤት አልችለውም ብርዱን አቤታቤት የቁጣና አቅበት አቤታቤት አልችልም መንገዱን ዛሬ ቀላል የማይባሉ የሙያ ተከታዮችን ያፈራችው አስናቀች እሷም በዘመኗ በምትመለከታቸው ፊልሞች ላይ የምታያቸው የውጭ አገር ተዋንያን አለባበስ እና ነጻነት ተጽዕኖ እንዳደረባት አትዘነጋም። ብዙዎች የከንፈር ቀለሟን በዘመኑ ዝነኛ የነበረችው የጣላናዊ ተዋናይ ሶሪያ ሎሬት አለባበሷን ደግሞ የማሪያ ሞንቴዝ አይነት ነበር ይላሉ። ዲዛይነርም ነበረች ለራሷ እና እንደዚህ አይነት ሰዎች
ህብረተሰቡ ከተቀመጠበት ነገር ውጭ አዲስ ሐሳብ ይዘው ማሳየት የሚፈልጉት ያንን አዲስ ሐሳብ ይዘው የሚፈልጉበትን ደግሞ ሚዲያም ይፈልጋሉ ወደ ህብረተሰቡ የሚገቡበት አስናቀች ራሷን ማቅረብ ስቴጅ ላይ ስትወጣ ማንንም ሰው ዋው ብሎ እንዲያየት የሚያደርግ በጣም ውብ ነች ጥሩ ባለሙያ ነች ግን እሱን ለራሷ መጠቀም አይደለም ያደረገችው ከነበረው የሶሳይቲው መንገድ ሌላ መንገድ አለው ብሎ ማሳያ ነው ያደረገችው አለባበሴ የተለየ ነው ሰው ያለበሰው አይነት መልበስ ያ ማለት የልጅነት ጊዜ ነውና እብደት ነው ግን እብደት ሆኖ በጣም ያምራል ማሬትም ጎተት ሰው ያላረገው ዝም ብዬ ታዲያ እብድ አይደለም ምን የፀጉር አበጣጠሯ ሁሉ ነገር የሚያምርባት ናትና ትጃስን አውቆን ለመፈለግ ምንም አያስፈልግሽ በተቀባችው ሽቶ ታገኛታለሽ እኔም እንዳስናቁ ሆነብኝ እድሌ ካጭሩ ጋር ሆነ የፍቅር ገድሌ የማሪያ ሞንቴዝ ባይሆንም ዘመኑ እኔን ማርኮኛል በዝና ጅንኑ ፍቅሬን መግለጽ ፈልግ ነበር በሙዚቃ ማለት ነው ያው በማዜም በሆነ ነገር በግጥም በሚንም የዝናም ሙዚቃ አለ ጫዋቶም በክራር ነው ከሷ ድምጽ ይጀምራል ከሷ ህይወት በቃ በአጠቃላይ ከሷ ንግግሮች የተነሳ ግጥሙ እንደዛ ነው እና ለምን ታዲያ ለኔ ሚኒንግ ያለው የሷን አለባበስ ትንሽ ሪሜክ አድርገ ነው ትንሽ የሮክ ባክግራውንድ ስላለኝ ትንሽ ሌዘር ጣራል ግን አልገንበት ግን በትልቁ ኢንስፓየር አረገች አስናቀች ወርቁ ናት አጭር ወንዳሎድም እንዳላልኩኝ ባፌ ይኸው ጉዴንዩ ባጅር ከንፌ ፍቅር ጥበብ አለው ደሞ ማደንገሎ አንጀቴን ካራሰው ለምን መለሎ አይ የምትገለገልባቸው የነበሩ ነገሮች ልብሶቿ ለሰዎች ተሰጥቷል አይ ቲንክ ገዳም ሄዷል የሞተች ሰሞን ያረፈች ሰሞን ሄዷል እና ሌሎቹ ደግሞ ሙዚየም ላይ ያሉት አሁን ያ ያሉት ክራሮቿ ናቸው ሁለት ክራሮች አሏት አንዷ ሁሉ የምትጠቀምበት ክራር ነው አንደኛው ክራር አለ ሜዳሊያዎች አሉ የምስክር ወረቀቶች አሉ እና በጣም ማለት ብዙ ታሪክ ያላቸው ደግሞ ፎቶዎች አሉ ይትዝታ አይቻል ኒኒያ በባይ ኒሽካ ማልናታ በትፍቆምጎም ገርፎ ካደከመጎም ይሄነ ያህለ ወይ የፍቅር ጥናቱ ፍቅርን ስማግብ ክችላት በለኝ በእውነተኛ መንፈስ ችላት በለኝ አልበርንዳ ሞራ ዘዋልኮ ፌጥሮኛል እንትን ባታ ጊዜ ለታይ ገባኛ እስከ መጨረሻው ድረስ ሀውልቷ እንኳ በክራር ነው የተሰራላት ሙታ እንኳ አሁን ስላሴ ላይ ሄደሽ ብታየው ክራሯ ነው የትኗን ሀውልቷ ላይ የትያስናቁ ክራሯ ነው ኦልሞስት ወደ 10 ምናምን አመት አልጋ ላይ ነበረች ተነስተሽ ምን ታድርግ ያለሽ ብትባይ ሌላ ነገር ነው ምትይ ወይስ ራስሽ ጋር ነው ሰራው እንደምታደርጊ እሷ ግን ተነስቺ ለዚህ ህዝብ ዘፍኝ ነው ምትለው ያስከበረኝ አስናቀች ያሰኘኝ ሙያዬ ነው እዚህ ሙያው ውስጥ ባልኖር ማን ያቀኛል በጣም ኃይለኛ ሰው ናት ኃይለኛ ናት አንቺ ራስሽን በመውደድ ሰውን ራሱን እንዲወድ ካደረግሽ ትልቅ ሰው ነሽ ተዝናናን አበድን ከነፍን ወደድን ተወደድን ከዚህ ለበኋላ ምን ይመጣል ይኸው መጣይ እና አይቆጨኝ በተሰጣት መክሊት በነጻነት መናገር የፈለገችውን በስራዎቿ ያለምንም ሐሳብና ጭንቀት ትናገራለች። ምላሹ ሙገሳም ይሁን ትችት ለሷ ምንም ለውጥ የለውም። ይህች ሴት ስሟን ከመቃብር በላይ ተክላ
መስከረም 7 ቀን 2004 ዓ.ም ተመረተ በሞት ተለየችን። አስናቀች ወርቁ አስኒ ምን ይውጠኝ ሆነ አመለኛ ሀረ ሀሃይ ሀይ ሆይ ሆይ ሰኝ ይመጣ የለም ወይ ሊከሰት ሰኝ